بيتوبيانا إرترا سمين مراب دمبر بعد ما كتماك كابي أديكو كابنا أديد أروك أبليوش إنديهم بعد ما كتماك رابيا باللفوت هلت سامنتات بمشيت يكبار مساري توكس إنديهم ينفسو كفيت إيت دمس إندا تسمى عندي أكابي وسو لازي جيت كفلاتشين يا يوتن قل سوال يعني مسكرو يتوكس دمس مسماتات شوننا كوس لنيوش بحاكم بيت ستاك كمو مملكتات شون لفيو يقل سوال بعد سابع متاتمو يا ريبورتر غازيتا يمكلاكا منشو اچنتاك سون دزقبو ييتو بياتور باللفو سامنت دمبر تشاگرو يسن الزرو تقات عند برگيد يه ارتراتور لاي كفتانيا قدات ياد الرسنو بلوال بتقاتو يموتو سووش كتر باي تاوكم كفتانيا وطاد دراي بالسلطاناتن جمرو وطاد درو چه تمار ركوبتن دهونا زقبو تاك سوال بيتو بياتو كل يد الرسو قدات التقلزم كزي تقات بوهلا بتاكتاتا يمسمو يتوكس دمسوش اندالو مسكرو ل VOA يقلز اسيوهن بعد ما كتماي ميگن عند تمرتبيت بكبار مساريه تمتو مكاتلون قل سوال بزي قد دايلاي كا عدي ساببا ويم كا اسماراي تسطة زرزر مغلج ايلم يتاهت هاي عدي عبون استداداريان نگاگرانال كو يتاني مناك عربو يهونال يه ارترا يماستاوك امينيستر اتو علي عبدو لاميريكا دمس ريديو بقد دايلاي استايت كمستات تقوط بيالو بلوال የኢትዮጵያ መንግስት ቃል አቀባዮችን ለማገኘት ያደረግነው ጥረት አልተሳካም በቅድሚያ እስካሁን በዘገባችን የተረዳነውን እናካፍላችሁ ያይን ምስክሩን እናሰማቸዋለን ለደህንነታቸው በመስጋት ስማቸውን አልገለጹም ሁሉም ቦታ ሄጄ ነበር ዛም በድመ ቢሆን አድ ኮኮብ ራሱ ህክምና ቤት ዛም ሰርቼ ነው እና ዛ ህክምናው ከሺ በላይ የሚሆኑ የተመሰሱት አሉ የሚሳከሙት የኛ አይደለም የኛ ብቻ አይደለም የነሱም የሻቢያም ጭምር ነው ከዛ በላይ ነው ዛም ቦታው ደግሞ ገፍቴ ካላ የሚባል ተጠላላ መረብ አካባቢ ስካውን እየተካሄደ ነው ያለው ከዛ በላይ ደግሞ እነሱ ነው የገቡ ሽልኮ የገቡ የሚያጠቁ ያሉ በኤርትራ በኩል አዎ በኤርትራ በኩል ሽልኮ የመጡ የገቡ እና አጥቅተው ይሄዱ ወይም እነሱም የመለሱ ነው ግን ስታየው ግን እነሱ ነው ሽልኮ የሚመጡ አዛኛ ስለዚህ ባድመ ውስጥ የቆሰሉ ሰዎች ሲታከሙ ባይኖ አይተዋል ባድመው አዲኮኮብ አዲሃገራይ አዶዓለም ይባል ብዙ ነው አዲኮኮ ብቻ ነው ቁጥሩ ከሺ በሆኑና ቆይ እንጂ አዛኛው የኛ ቢሆንም የነሱም ጭምር አሉ። ብዙዎቹ የሚታከሙት የኢትዮጵያ ሰራዊት አባላቶች ናቸው። አዎ የኛ አባላቶች የኢትዮጵያ ሰራዊት ነው የነሱም ሰራዊትም ተመጣው አለ አይደለም እነዚህ እየታከሙ ነው። እርሶ የሚያውቁት ይሄንን እንዴት ነው ሐኪም ቤት ምን ሊያረጉ ሄዱ? ህንጻ ነው የሚሰራው ነኝ እና እሱ የህክምናው ወጣው የተሰራ በተን ነበር አይደለም የድሮ የነበረው ዘጠና ምናምን የተሰራ እሺ አሁን ልስተካከል ብሎ ኮንትራክት ወሰዱ ዛውካው ይወሰዱ እየሰራው ነው የነበረው ስለዚህ አዲኮከብ ላይ ያለው ነው እርሶ የተመለከቱት አዲኮከብ ከባድመ ምን ያህል ይርቃል ያንድ ሰዓት ተኩል ምናምን በመኪና ይሆናል በመኪና አንድ ሰዓት ተኩል ወደ ሰሜን ነው ወደ ኤርትራ ድንበር ወደ ምዕራብ አካባቢ ነው የሚታየው ባድመና አዲኮከብ በምዕራብና ምብራቅ አቅጣጫ ሆኖ አንድ ሰዓት ተኩል ምናምን ይሆናል በግምት ነው እንጂ እስከ 2 ሰዓት መሆን ይችላል በየነግምት ነው እናንተ እዛ ሆናችሁ ለምሳሌ አዲ ኮከብ ወይም ወደ አዲ ዳሮ አካባቢ በነበራችሁ ጊዜ የግንባታ ስራ ስትሰሩ ወይ ቤታችሁ ሆናችሁ የተኩስ ድምጽ ይሰማ ነበር እዛ ብቻ ሆነ ተሰማል እዛ አዲ ኮከብ ብቻ ሳይሆን ተረም ሆነ ተሰማል አይደለም እኛማ እዛ አጠገብ አይደለም የነበር ነው እናንተ አጠገቡ ነበራችሁ አዎ እኛ አጠገቡ ነው የነበር ነው መስማት አይደለም ማያረው እንጂ ማንችለው መስማማት በደንብ ነው እንደው እንሰማው ይሄ እንደው እንደ እየፈራ ነው እንሰራ ከመቼ ጀምሮ ነው እንግዲህ ይሄ ለመስማት የሚያስፈራ ያሉትን የመሳሪያ ተኩስ መስማት የጀመራችሁት መቼ ነው የጀመረው ሁኔታው አይ ዝም ብለ እኔ ገና ስራውን ሳልጀምር ሰምቼው ነው ግን ስልም ሲሆናል ብዬ ሲደምት እንደወሰድኝ እንዳለ እንደወሰድኝ ነው ያወቁ ከጀመርኩኝ ደግሞ አንድ ሁለት ሳምንት አድርጌዋለሁ እነሱ ስለዚህ በሁለት ሳምንቱ ጊዜ ውስጥ ተኩስ ሰምተዋል ሁሉንም ቀን ነው ወይስ አልፎ አልፎ ነው? አዛኛው ምሸት ይሰማል በደንብ ድምጽ ይሰማል አዛኛው ምሸት ነው አይደል? አዎ በማታ አዎ በማታ ከሆነ ጎልቶ ይሰማል ደንቆ ነው የሚሰማው። የከባድ መሳሪያ ነው ወይስ የትንንሽ መሳሪያ ተኩስ ነው ተሰሙ የነበረው? ምን አይነት ድምጽ ነበር የሚሰማው? እኔ ከመጀመሪያ ስራ ከነሱ ከመጀመሪያ በፊት የከባድ ሆኖ ማታ ነው የሚሰማ የነበርኩኝ።
በዛ ልክ እንደሄድኩኝ ግን ማንሽም ሳይቀር ነው የምንሰማ። እንደሰማነው ከሆነ ወደ ባድመ ከተማ ውስጥ አንድ ትምህርት ቤት ተቃጥሏል። በከተማው ውስጥ አንድ አውቶቡስም ላይ የመቃጠል አደጋ ደርሷል የሚባል ነገር አለ። በኢትዮጵያ በኩል በከባድ መሳሪያም ሆነ በተወንጫፊ መሳሪያዎች የተመቱ እርሶ ባይኖት ያዩት ምን አለ? እንደተመታ ባይነን አላየሁም ግን ተቃጥሏል። የሳቢያን አውቃጠለው ነው የሚሉ አብዛኛው ሰዎች ደግሞ ትምህርት ቤቱ ከሰኞ ጀምረን ወደዛ ነው እኛን የምንገባ የምንሰራ የምንስተካክለው። ትምህርት ቤቱ የትኛው ትምህርት ቤት? ባድመ ያለው ከሰኞ ጀምረ እሷን ለመስተካከል እቅድ ተይዟል። በመሀንዲሱ ነው ትእዛዝ እንትን የተለቀቀና ከሰኞ ወደዛኛው ናችሁ አለ። ለምንድን ነው ወደዛኛው ሄዳችሁ? ትምህርት ቤቱ ሰላም ነው? የተመታበት ሁኔታ አለ ወይስ እንዴት ነው? እንዴት ብሎ ሰላም ሰላምማ ሰላም አይደለም። እዛ የሚማሩ የነበሩ ተማሪዎች የሉም። የሚማር ትምህርት ቤት እዛ ምን የለም። እናንተ እንድትገነቡ ነው የተጠራችሁት? ይሄን አዎ፣ የነበረው ቆርቆሮ ምናምን ተቃጥሎ አይደለም እንጨቱ ተቃጥሎ። በምን ምክንያት ነው የተቃጠለው? ተወርዋሪ መጥቶ ተመቶት ነው አለ እንጂ ዳይኔ እንኳን አላየውም ሲቃጠል። ተቃጥሎ ነው የቆየ እንጂ ትምህርት ቤቱን እንድትሰሩ ግን ከሰኞ ጀምሮ እዛ ተመድባቸዋል። አዎ ተመድበናል። የከተማው ህዝብስ ምን ይላል? የዛኛው እየፈራ ነው ዘርፈዋለን አይዛችሁ ምናምን እያለ ነው እንጂ ሰዎች ለምንድን ነው አሁን ሾልኮ እየመጣ ሰዎች እንዲጨርስ ነው ምናምን ብሎ ሰው ሲጠይቅ፣ አሁንማ እቅድ ተይዘዋል አይደለም እንዴ? እቅድ ተይዘዋልና እንጨርሰዋለን እያሉ ናቸው። ማን ነው እቅድ ተይዘዋል የሚለው? የኛ መንግስት አለ አይደለም? ከድሮች አስፈጣሚ አካሎች አይደለም አለ? አዎ። ለምሳሌ በሸራሮ ከተማ ያን ጥያቄ አንስቶ ተወያዩበት፣ ህዝብ ነው ያነሳ ጥያቄ። እዛ ስብሰባ ላይ ነበሩ እርሶ? እኔም ነበርኩኝ። አሁንስ ምን እየሰራ ነው? እሱን ምን እያደረገ ነው? እናንተስ ምን እያደረጋችሁ ነው ብሎ ህዝብ ጥያቄ ያነሳና መልስ ሲሰጡ እንጨርሰው ነው ጠቅልለን ሰላም ልናድርገው ነው ብሎ ለመረጋጋት መኮሩ ባይመኮሩም ግን ህዝብ ዝም ብሎ በቃ በችግር ውስጥ ነው ያለ። አብዛኛው በባድመ አካባቢ ያለ በእንትን አደዋረ በቢያራ ምናምን ያለ አልፎ አልፎም ገጠርም አለ አዲስ ጠጠር ምናምን የሚባሉ አብዛኛው ያሉ ሰዎች ግን በቃ አልፈራው ነው። እሺ፣ በጣም ነው የማመሰግነው ለሰጡኝ ማብራሪያ። እኔም አመሰግናለሁ። ችግር የለም። የታህታይ አዲያቦ አስተዳዳሪ አቶ ለአከ ገር እግዚአብሔር ከባድመ ከተማ ሆነው የሚከተለውን አስተያየት ሰጥተዋል። ዝለምቅነ ከምኡ ተባይል ሰውን ተገኘ ተባቢና ግን ትምህርት ባድመ በሳምንቱ ውስጥ እንደዛ ተወርቶ ይሆናል። በአካባቢያችን ባለው የባድመ ትምህርት ቤት ላይ የደረሰ አደጋ የለም። የተቃጠለ አውቶቡስም የለም። ትምህርት ቤቱ በባድመ ከተማ ውስጥ ነው ያለው። በከተማ ውስጥ ደግሞ የተቃጠለ ትምህርት ቤት የለም። ያጋጠመ ችግር የለም። ጥሩ የሚሆነው መጥታችሁ በአይናችሁ ማረጋገጥ በትችሉ ነበር። እስከዛ ግን በትምህርት ቤቱ ላይ የደረሰ አደጋ የለም። ለአቶ ለአከ በቀጣይነት የትግርኛ ክፍል ባልደረባችን በትረስልጣን ያቀረበላቸው ጥያቄ የኢትዮጵያ ሰራዊት ድንበር ተሻግሮ በኤርትራ ጦር ላይ ጥቃት እንደሰነዘረ ይዘገባል። የሰሙት የተኩስ ወይም የውጊያ ድምፅ ነበር ወይ የሚል ነበር። ብዛዕባ እዚ ዝበሃል ነገር የለን። ስለዚህ ቤት ወረወረ ክኸውን ይኽእል ከምኡ ዝበሃል የለን። ዝፈወጣ የለን እዚ ደረጃ እዚ እንደዛ የሚባል ነገር የለም። የሚወራ ሊሆን ይችላል። እንደዛ የሚባል ነገር የለም። የተኩስ ድምፅም ይሁን ጦርነት ነገር አልነበረም። የድንበር ተሻጋሪ ጥቃቶች ሁለቱን አገሮች በሚያዋስነው ሰፊ 1500 ኪሎ ሜትር ድንበር አልፎ አልፎ ይከሰታል። በቅርብ ጊዜያት በአፋር በኩል በጉብኝት በሚዘወተር ስፍራ የደረሰውን ጥቃት የኢትዮጵያ መንግስት በኤርትራ ለሚሰለጥኑ ታጣቂዎች ኃላፊነቱን ሲሰጥ ኤርትራ አስተባብላለች። በቅርብ ጊዜያት ደግሞ በምዕራብ በኩል በተከዘ ወንዝ አካባቢ በባህላዊ መንገድ ወርቅ የሚያወጡ ሰዎች መታፈናቸውን መንግስትና የተቃዋሚ ፓርቲዎች ይገልጻሉ። አረና ትግራይ የተቃዋሚ ፓርቲ እንደሚለው ከ259 በላይ ሰዎች በኤርትራ መንግስት ታፍነው ተወስደዋል። የአረና ትግራይ ፓርቲ ሊቀመንበር አቶ ገብሩ አስራትን ባለፈው ሳምንት ተካሄደ ስለተባለው የድንበር ተሻጋሪ ጥቃትና ስለ አፈናው የሚያውቁትን ጠይቄያቸው እንዲህ ብለዋል። ዝርዝር የደረሰ ነገር የለም። ስለ ግጭቱ ሻዕቢያ ጋር ስለሚደረገው ውጊያ ዝርዝር ነገር ያወቅነው ነገር የለም። አንዳንድ ሰዎች በአካባቢው የተኩስ ድምፅ እንደሚሰማና የተኩስ ልውውጥ እንዳለ ይናገራሉ። ከዛ በላይ ግን ሚዲያዎችም እንዲሁ በዛ አካባቢ ወደ ያለ ጦርነት አይነት ውጊያ እንደነበረና በዚህም ከሻዕቢያ ሰራዊት በርካታ እንደተማረኩ ሙትና ቁስለኛ እንደሆኑ ይናገራሉ። ግጭቱ ከበድ ያለ እንደሆነ የሚናገሩ ወሬዎችም አሉ። ተጨባጭ ግን ምን ያህል ሁለቱም በኩል ያለው ሁኔታ በዝርዝር ግን ያወቅነው ነገር የለም።
بيت كابينو هي تكاتو درسة تبالو وجم يمسمو بيتين يا ودمبرا كابينو يا ويندا تكاتا كيبونو بزي بعد ما كابينو بعد ما كابينو هي يوجيو نا بيتشتو هنيتا يسوالة لبت هنيتا انداو ماندان دوتشو يا ودوتش مندنو يالو كمكلا كيا ولا تجنيه بلو دايب كيالي جلوتوت هام دفيت بستمر ابوكو بهمورا كابي تاسنو لتوصل سوچ لزي اتفانو يميل አስተያየቱን ሰጥተውና ያሉ መከላከያቶች ውጊያው እና ግጭት ያለው ግን በዚህ በባድመ አካባቢ የሚባለው ከዚህ በፊትም አቶ ገብሩ የርሶ ድርጅትም ሆነ የመንግስት አካላት በግልጽ ሲናገሩ የነበረው በድንበር አካባቢ በኤርትራ ድንበር አካባቢ የወርቅ ማዕድን አውጪዎች እነኚህ አነስተኛ በወንዝ አጠገብ ጥቃቅን የወርቅ ማዕድን ስራዎች ይሰሩ የነበሩ ሰዎች እየታፈኑ ይወሰዳሉ ይባላልና የርሶም ድርጅት ይሄንን ሁኔታ እንደመዘገበ ከዚህ በፊት ተነጋግረን ነበር እስቲ ዝርዝሩን ይግለጹልኝ ምንድነው የሚካሄደው ይሄ ነገር እንዲያውም አይሎ የታየበት ነው እንጂ ባለፈው ወር በመያዝያ ሚያዝያ 3 13 እና 1 ላይ በርካታ ሰዎች በስተምራ በኩል ባለው በስሞራ አካባቢ በተለይ ኢድሪስ በተባለው ቀበሌ ዘርባቢ ጣድና ቀበቆ የሚባል አካባቢ ከቸልት የሚባል አካባቢ 259 ሰዎች ፍነው ወስደዋል። እዛ በላይም አምጦ ሲሄዱም ወንዝ በወንዝ የተወሰዱ ሰዎችም አሉ። በተከዜ ወንዝ ማለት ነው። ወደ ተከዜ ወንዝ ዳር ነው ይሄ ሁሉ የሚሆነው። በጥይት ተመተው የተመለሱም አሉ። በኤርትራ በኩል ማለት ሻቢያ ይህን አፈና ካሄዶ ስነው። ስለዚህ የዚህ አይነት ችግር ባለፈው ሚያዝያ ወር በከፍተኛ ደረጃ ተስተውሏል። በመሆኑም ከዚያ በፊትም በብዙ አካባቢዎች እንዲሁ በተለይ በድንበር አካባቢ ያሉ ሰዎች የአፈና ይደርስባቸዋል፣ መጥተው አፍነን ወስዷቸዋል፣ የሚገደሉ ታጣቂዎችም አሉ እና አካባቢው ጸጥታ የነገሰበት ሰላም የነገሰበት አካባቢ አይደለም። በተለይ እንደምታወቀው በኤርትራ በኩል የ25 ኪሎ ሜትር የነበረው ይሄ ጊዜያዊ ቀጠና የሚባለው ነገር ተጥሷል። በድንበር አካባቢ የሻቢያ ሰራዊት ከተሰረ በኋላ በዛ አካባቢ በተመን በኩል ያለው ከአፋር ጀምሮ አፋር ከዚህ ከባዳ ጀምሮ እስከ ራ ያለው ነዋሪ ሰላም አላገኘም፣ ደህንነቱ አልተጠበቀም የሚል ነው ያወጣ ነውና በነገር እንዲህ ትኩረት መስጠት አለበት የሚል አስተያየት ነው የኛ ነበር። በዛ አካባቢ ግን የኢትዮጵያ መከላከያ ሰራዊት እንዲሁም ደግሞ የፖሊስ ኃይል የለም። እንዲህ በዛ አካባቢ የሚኖሩ ሰዎችን ደህንነት የማስጠበቅ ኃላፊነት የኢትዮጵያ መንግስት ሆኖ ሳለ ነው የኛም ጥያቄ። እንግዲህ እዚህ ላይ አንድ ነገር አለ። አካባቢው በጣም ሰፊ ነው። ወደ ከ1500 1200 ኪሎ ሜትር ርዝመት ያለው ነው። ምንም አካባቢ መጠበቅ ያስቸግራል። እንግዲህ እዚህ ላይ በከፍተኛ ደረጃ ስጋት አለ እስካላለ ድረስ ሻቢያ ይሄን ይቀጥለዋል። ከኢትዮጵያ በኩል የሚመጣ ስጋት የለም። መንግስት ምንም ሊያደርግ አይችልም ብሎ እስካሰበ ድረስ ይሄን ነገር ማድረጉ ይቀጥላል የሚል አካሄድ አለኝ። ስለዚህ መተናኮሱ ግን በአንድ በኩል እንዳልሆነ ነው የምንመለከተው። አቶ ገብሩ፣ የኤርትራ ሰራዊት ወደ ኢትዮጵያ ድንበር ተሻግሮ ሰዎችን ያፈናል ይገድላል በሚል የኢትዮጵያ መንግስትም እናንተም በዛው አካባቢ የምትንቀሳቀሱ ተቃዋሚዎች ትገልጻላችሁ። የኢትዮጵያ መንግስት ጦሮችም እንግዲህ ባለፉት ሁለት ወራት ውስጥ 2-3 ጊዜ ወደ ኤርትራ ድንበር እንደተሻገሩ አንዳንድ ዘገባዎችን አንብበናል እና በሁለቱም በኩል አይደለም ጣባጫሪነቱ ያለው። እንግዲህ እዚህ ላይ መታየት ያለበት ጉዳዩ የጠበቀርነት ጉዳይ አይደለም። ሻቢያ ቁቃሚነት ኢትዮጵያን ማተራመስ የውክልና ጦርነት ማካሄድ ትራይ ብሎ ይዞት ያካሄደው ነው ያለ። በኢትዮጵያ በኩል ግን ለዚህ ተመጣጣኝ አጸፋ ላይ አልልም። በበኩሌ ሻቢያ ቅጣት እንደሚደርስበት ባይክምሮ ይህን ሁሉ ችግር በህዝባችን በዜጎቻችን ላይ አያደርስም ነበር የሚል አስተያየት አለኝ። አቶ ገብሩ አስራት፣ የአረና ትግራይ ፓርቲ ሊቀመንበርና የመድረክ ምክትል ሊቀመንበር፣ ለሰጡኝ ማብራሪያ አመሰግናለሁ። እኔም አመሰግናለሁ።